ሰላም ሰላም ውድ ቻናል የተከታታዮች ናት ያግማስ ነኝ። ዛሬም እንግዲህ በሚገራሩም ቪዲዮዎች ተመልሰናል። ግን ወደ ቪዲዮዎቹ ከመሄዳችን በፊት ለቻናሉ አዲስ ሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮውን ከወደዳችሁት መጨረሻ ላይ የላይክ ምልክቷን አንካታችሁ እንዳትረሱ። ወደ ቪዲዮው ምጥ ይመጫችሁ አብራችሁን ቆዩ። እሺ ዛሬ መጀመሪያ ቪዲዮአችን እስኪ አንድ ፈታ ያደረገች ሚማለች እሷን አብረን ያት። ኦኬ ምንድነው የሚለው? ወንድ ማለት እኮ ሁሉን መርጦ ከገነት የተባረረ ፍጡር ነው። ወንድ ማለት እኮ ሆዱን መርጦ ከገነት የተባረረ ፍጡር ነው። ከርሳሙ ለሽ ኮሜንት ነው ፈታ የሚያደርገው። ምዕመናን ጆሮ አትስጡ፣ ደግሞ ከምድር ልታስባረረን ሰው ይልል ቀለኝ ሆኗል ማለት። እሺ ወደ ቀጣይ ቪዲዮዎች እንሂድ። እባካችሁ ሴቶች ተረጋጉ እንጂ። እንደውም ድሮ እኮ ሰርግ ላይ ምንድን ነው ሴቶች በቃ ተጓኩለው በደንብ አምሮባቸው ነው የሚሄዱት፣ ማለት ሌላ ወንድ እንትን ለማግኘት ምናምን ማለት ነው። እዚህ ጋር ግን ምን እንደሆነ ጋንጃ ብሎ ባንጃ በሳንጃ በምን አጭሳ እንደገባቸው አይታወቁም። ሴትዮዋን እዩዋት። አላን ታሪክ እንግዲህ ምን እንዳጋጠማት አልገባኝም ቪዲዮ በደንብ ግን በጣም እዚህ ቪዲዮ ላይ ልጅቱ ኃይለኛ እንደሆነች በደንብ ነው ያየሁት። እስኪ ለማንኛውም ቪዲዮውን እዩት እና የምታውቁት ነገር ካለ ደግሞ ኮሜንት ላይ እናንተ ጻፉ ማለት ነው። የራቆት ፎቶ ልከህ ወይም ላኪልኝ ብለህ ታውቃለህ? እውነትን መተና እንግዲህ ልኬ ማጣል ልከህም ተልኩ ምን አነሳሳ ማቲ የለፍላት ማነች? የነገችን ስማች ሮ ጓደኛ ሰብቻ ነው ስ ይላለ ዛፊት ከእሷ በፊት ከእሷ አለ እሷም በዛ ስንጀናጀምና ተጨማለቃችሁ መድኃኒዓለምን። አሁን ምን ማለት ነው ሲራቁት ፎቶ ላኪልኝ ማለት እግዚአብሔርን ላኪልኝ ያለው ሳይሆን ስተተኛው ማለት ነው የላከችው ማለት ነው። ሰላም ወንድሜ፣ ባንክ አካውንት ከፍታል? እባክህ እንደው ስለ እግዚአብሔር አሁን እዚህ ታች በመከራ ከሆነ ያለፍኳቸው ቆይ በየስንት ፊርማ ትሆን ያላችሁት? እነሱ ሌላ ናቸው እርግጠኛ ነኝ። እኛ ባንክ አካውንት ግን የለም። ሁሉም ባንክ አካውንት አለኝ። ያው ትላንትና ጠዋት ንግድ ባንክ፣ ከሰዓት አቢሲኒያ፣ ማታ ህብረት ባንክ ከፍቼ ነው ያደረኩት። ስከፍት እኮ ነው ሙሉ፣ ሌላ ምን ሰራለሁ? ኦኬ ግን ሳይህ ተማሪ ነህ ወጣት ነህ ምናምንና የተማሪ የቁጠባ ሂሳብ ለምን አከፍት? ሁሉም አለኝ ያልኩ እኮ ወንድሜ፣ የሴቶችና የህፃናት ሳይቀር አስከፍተውኛል። ኦኬ ግን እርግጠኛ ነኝ ዳይሜንሽናል ቴንዛ ሆይ ወይ የሚባለውን የቁጠባ ሂሳብ አልከፈትክም። እሱም አለኝ ችግር የለም። ባንካችሁ በጣም ከመመላለስ የተነሳ እኮ ከአንተ በላይ ነው የሚንቀጥረኝ መስለው ወንድሜ። ከፍታለ ከፍት እከፍታለሁ። በቃሽ። እሺ እከፍታለሁ። እንደ እሱ ነው የሚባለው። አሁን እዚህ ጋር ፍርም። ኧረ እባካችሁን ባንኮች፣ ወይ እኛ ባንክ መቆጠብ አቁመን ቤታችንን አስቀምጠን እንዲህ ብራችን አንድ ወንድ አንዲትን ሴት እንደተዋወቃት በጠየቅ የሌለት ነገር ምን ሊሆን ይችላል? ልጋልጋራሽ አተ ወንድ አይደለ ምንድ ትይ? እኔ አሁን የቫላንታይን ዴይ ነው፣ ሰኞ ሲከበር የምንሰማቸው የሬዲዮ የቴሌቪዥን ማስታወቂያዎች ይዘገንናሉ። እኔ እንደ ሃይማኖት ጽድቅና ኩነን እያልኳቸው እንደ ዜጋ እንኳን የሚያኖሩን አይደለም። በአደባባይ ዝሙት የሚሰበክባቸው ናቸው። በአደባባይ ሆቴሎችም የሆቴሎች ማስታወቂያ ብትሰሙ ይዘገንናል። በጣም ያበሳጫል። ሴቶቹን አስባችሁበት ውጡ። በዚህ ቀን ዝሙት መፈጸም ተፈቅዷል ተብሎ ማስታወቂያ የሚነገርባቸው መንግስት ምን እንደሚጠብቅ አላውቅም። እውነቱን ለመ እኔ እንትና ወረረኝ እንትና ተኮሰብ ከሚ እነዚህ የሚተኩሱት ይከፋል። እውነቱ በየሆቴሉ ሰው የሚገሉ አሉ። እኔ ከባድ መሳሪያ ከሚተኩሱብን ይልቅ እነዚህ በቀይ ልብስ ሻማ እያበሩ
የሚተኩሱብን መጥፎ ሰዎች አሉ። በየ ገንዘብ እስካገኙ ድረስ ማንንም ምንም ጉዳይ የሌላቸው በእውነት ሆዳቸው እስከሞላ ድረስ ጭንቅላታቸው የማያሳስባቸው ኪሳቸው እስከሞላ የነፍሳቸው ጉዳይ የማያሳስባቸው ሰዎች። እሺ እነዚህ ልጆች ደግሞ እንትን ነው ረዳት የታክሲ ረዳቶች ሲገናኙ ማለት ነው ምን ይባባሉ አብረን እየውስኪ አየር ጤና ዘነቡርቄ ነው ዘንይ ዘነቡርቄ ነው ተክለ የማሮታ ብደት አብነት ተክለ የማሮት ይላል ባባ ተክልዬ ለምስተምስ ብር ነው የትም ተክለ የማሮታ ብነት አማ ፒያሳ አሪሉ እዲ አቺ ባባ እዲ አቺ ወበዘለቀ አንዱ ሹፌሩ አዘላት ምናምን አራሱ ልብሳችን ትርፋለች ኖርማል አረኛ ግን ተስፋለን ግድ ሄዱ ማለት ነው ተስፋታችን ተስፋችን እንደታረደ ዶሮ ሳፋ ካደቀበት ማምለጣ አይቀርም ተስፋታችን ለሙስታውቂ ማለት ምን ነው ዳኒ ጥጥታ በዛ ጠብታ ላደክም ሆማ ፈንዛ ታክስ ጋይስ እንግዲህ የዛሬ ቪዲዮቻችን እነዚህን ይመስሉ ነበር እንግዲህ እንደተመቻችሁ እርግጠኛ ነኝ ላይክ ማረጋችሁ እንዳረሱ ስለ ቫላንታይንስ ዴይ እንደዚህ ስለ ኦሪጂኑ ስለ መነሾ ማለት ነው በጣም ያጨቃጨቀ ኢትዮጵያ ውስጥ መከበር የለበትም እየተባለ ስለሆነ ስለ ኦሪጂኑ ምንድነው የሚለው ቀጣይ በነገ ማለት ነው ዛሬ ማነው ቀን ሰኞ ነው ሮ ቪዲዮ ሰራለሁ እና ያንን ቪዲዮ ማየታችሁ እንዳረሱ ስለዛ ኦሪጂኑ ምንድነው ቫላንታይንስ ዴይ የሚለው ቪዲዮ ሰራላችኋለሁ ያንን ማየታችሁ እንዳትረሱ ለዛሬ በቃና ይመቻችሁ ቻው